በወራሪው የትግራይ ቡድን የተከፈተብንን የህልውና ጦርነት በድል ለመወጣት ከመቼውም ጊዜ በበለጠ ውስጣዊ አንድነታችንን እንድናጠናክር ይገባል ሲሉ የሰላም ሚኒስትሩ አቶ ብናልፍ አንዱዓለም ተናገሩ። በወቅታዊ ሀገራዊ ጉዳይ ላይ በምዕራብ ጎጃም ዞን ፍኖተ ሰላም ከተማ ህዝባዊ ውይይት ተካሂዷል። ዘመኑ ይርጋ ተጨማሪ ያለው። አሸባሪው የትግራይ ወራሪ ኃይል ሀገር ለማፍረስ የከፈተውን ጦርነት መመከትና ወራሪ ኃይሉ ወረራ ባካሄደባቸው የአማራና አፋር ክልሎች ሳይወጣ ባለበት መቅበር የመላ ኢትዮጵያውያን አሁናዊ ተግባር ነው። ወቅታዊ የህልውና ዘመቻውን በማስመልከት የፌዴራል አመራሮች በተገኙበት በምዕራብ ጎጃም ዞን ፍኖተ ሰላም ከተማ ህዝባዊ ውይይት ተካሂዷል። በውይይቱ የተካፈሉ የህብረተሰብ ክፍሎችም በስካሁኑ የህልውና ዘመቻም ለሰራዊቱ ደጀን ከመሆን ጀምሮ ግንባር እስከ መዝመት የደረሰ ዝግጅትና ተግባር ማከናወናቸውን ተናግረዋል። ወጣቱን እንቀስቅስ፣ መከላከያ ይግባ። ወታደርነት መሰልጠን እኮ የሁሉም መፍቻ ነው። እኔ ወታደር ስለሆንኩ ነው ነጋዴ ሆኜ ውጤታማ የሆንኩት። እኔ ወታደር ሁኜ ስለሰለጠንሁ ነው እዚህ የደረስኩት። ወታደር መሰልጠን እውቀት ነው፣ ብልሃት ነው፣ ችሎታ ነው። የተነፈሰ ጎማ ስለሆኑ በቀላሉ እናሸንፋቸዋለን ብዬ ነው የማምነው። ግን የምናሸንፋቸው እንዴት ነው የምናሸንፋቸው? እያንዳንዱ ኢትዮጵያዊ፣ እያንዳንዱ የአማራ ግለሰብ ምን ማድረግ አለብኝ ብሎ ጭንቅላቱን ተጠቅሞ ልምዱን ተጠቅሞ የሚያደርገው አስተዋጽኦ አለ። እንተኛም በጊዜ አይደለም። የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ መልካሙ ተሾመም የዞኑ ህዝብ ለህልውና ዘመቻ ሁለንተናዊ ድጋፍ እያደረገ መሆኑን ገልጸው አሁንም በመንግስት ጥሪ መሰረት ህዝቡ ወደ ግንባር ሊዘምት ይገባል ብለዋል። ታጣቂ ይዝመታውን የግልም የመንግስትም ትጥቅ ያለው አሁን ኢትዮጵያ ጠርተዋለች ና ብላ ይህንን ጥሪ ሰምቶ መዝመት አለበት። ስለዚህ ከኛ ከራሳችን ጀምሮ የታጠቀ ኃይል መዝመት አለበት ማለት ነው። ያልታጠቀ ትጥቅ የሌለው ጄሌስ እንዴት ነው የሚዘምት? የሚዘምትበት አደረጃጀት ተሰርቷል፣ በመንግስት መዋቅር ወርዷል ማለት ነው። ፋኖነት አርበኝነት ነው፣ ሌላ ምንም ብያኔ የለው። ስለዚህ በዚህ ጊዜ ፋኖ የሚገኘው የት ነው? ግንባር፣ ጠላት ጋር። ክልሉ ብሎም ሀገሪቱ አሁን ከገጠማት ችግር ለመውጣት የሀገር መከላከያ ሰራዊትን በማጠናከር ወጣቶች መከላከያን እንዲቀላቀሉ ሁሉም አካል ሊሰራ ይገባል ያሉት ደግሞ በውይይቱ የተገኙት የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ናቸው። ግንባር ከመዝመት ባሻገርም ለዘማች ቤተሰብና ለሰራዊቱ የሚደረገው የደጀንነት ተግባርና አካባቢን በንቃት መጠበቅ ተጠናክሮ ሊቀጥል ይገባል ብለዋል። ወጣቱ ምን እያለ ነው? ምን እያደረግን ነው? መከላከያ ማን ገብቶ ይህን ሀገር ይህን ክልል ማን ሊታደገው? መከላከያ ገብተው የታንክ መሐንዲስ ቢሆኑ፣ አየር ኃይል ገብተው ፓይለት ቢሆኑ፣ ካፒቴን ቢሆኑ፣ መከላከያ ገብተው ሌላ ነገር ቢሆኑ ምንድን ነው? ይሄ እኮ የተከበረ ስራ ነው። በተለይ ወጣቱ በዚህ በመከላከያና በልዩ ኃይል ተሳትፎ እንዲያደርግ ከየቤታችን እንጀምር። የትግራይ ወራሪ ኃይል የከፈተብንን ሀገር የማፍረስ ጦርነት ከመቼውም ጊዜ በላይ የውስጥ አንድነታችንን በማጠናከር በጋራ ልንመክት ይገባል ያሉት ደግሞ የሰላም ሚኒስትሩ አቶ ብናልፍ አንዱዓለም ናቸው። አንድነታችንን እንጠብቅ፣ እናጠናክር። የማይደማመጥ ህዝብ አሸናፊ አይሆን። መደማመጥ አለብን። አንድ እንሁን ሲባል የመጀመሪያው ነገር መደማመጥ ነው። አሁን የተለያዩ ሀሳቦች ሊኖሩ ይችላሉ። እነዛን ሀሳቦች መናገር ኖር ነው አይደለም። ግን ሄዶ የምንግባባበት የጋራ ቋንቋ ወይም የጋራ አቋም ሊኖረን ይገባል። የጋራ አቋማችን ይህን ጠላት ማሸነፍ አለብን። የተጀመረውን የህልውና ዘመቻ በድል ለማጠናቀቅ ሊከናወኑ የሚገባቸውን ተግባራትም አቶ ብናልፍ ገልጸዋል። ግንባር የሚዘምተው ግንባር ይዝመት። ግንባር የሚዘምተው እነማን ናቸው? ለምሳሌ ስልጠና የወሰዱ የወታደራዊ ስልጠና ሙያ ያላቸው በሚሊሻነት ተሰማርተው አገር እየጠበቁ ያሉ፣ በፋኖ ተደራጅተው አገር ለመከላከል የተዘጋጁ፣ በልዩ ኃይል በመከላከያ በመሳሰሉ ስልጠና ወስደው ወታደራዊ ሙያ ያላቸው፣ ጉልበት እውቀት ለመዝመት ለመዋጋት አቅም ያለው ሁሉ ግንባር መሄድ አለበት። ይሄን ማድረግ የሚገባው ሰው በሙሉ ይሄን ማድረግ አለበት።